አረቃ ገብረሃና ትውልድ አገራቸው ናበጋ ጊዮርጊስ ነው ናበጋ ጊዮርጊስ ተወልደው ብዙ ጊዜ ቆይተውበታል ከቆዩ በስተኋላ ወደ እረፍት ጊዜያቸው ሲቃረብ ካገሬ ጎንደር ክፍለ ሀገር ደብረታቦር አውራጃ ወረዳ ፎገራ ቀበሌ ናበጋ ጊዮርጊስ ከቦታያን ነው ጀምቀበር ብለው የነበሩበትን አጼ ምኒልክን ጠይቀው ይፈቃድ ይሁን ሂድ ብለው ወደ ናበጋ ከሰደዷቸው በስተኋላ በተወለዱ በ84 ዓመታቸው ህይወታቸው ሲያልፍ የቅብር ቦታቸው ናበጋ ጊዮርጊስ ቤተልሔም የሚባል ያለ ቄስ ያለ ዲያቆን ሌላ የማይገባበት እዚያ ላይ አዚያ ውስጥ ገብተው ሊቃውንት ከእስከለለ ሊቃውንት በዓለም ውስጥ ተጠርቶ በ20 በ30 ከበሮ በመቶ በሁለት መቶ መምህራን በመቶ በሁለት መቶ ጸናጽል ሌት ተቀን ተፈተው የተቀበሩበት ቦታ ናበጋ ጊዮርጊስ ይባላል። ይሄ ቤተልሔም የተሰራበት ነው እርግጠኛው። እና እርፈታቸውም እዚህ ቦታ ነው ያረፉት። የተቀበሩበት ቦታም ይኸው በተግባር እያሳዩዋችሁ ነው።